ብዙ ይወዳሉ፣ ብዙ ይታመናሉ። በደንብ ያወቀህ ዕለት ይርቅሃል። ምክንያቱም እምነት ሲሰበር ይቅርታ ትርጉም ያጣል። የሰው ልጅ የፈለገ ያክል ክፉ ቢሆንብህና ቢመቀኝብህ ወዳጄ ጥሩ ቀናትን ለማግኘት መጥፎ ቀናትን ማለፍ የግድ ይልሃል። በህይወትህ ብዙ ከባድ የማይረሱ ፈተናዎችን ታሳልፋለህ። ጠንካራ ሁን፣ አትውደቅ። ምክንያቱም ሰው በአፉ እንጂ በእጁ ያነሳህም። ወደ ኋላ ተመልሰህ መጀመሪያህን ማስተካከል አትችልም። አሁን ካለህበት ቦታ ጀምረህ ግን መጨረሻህን ማስተካከል ትችላለህ። እወዳችኋለሁ። ወዳጄ ለሰዎች ይቅርታ ማድረግ በጣም ቀላል ነገር ቢሆንም በፊት የነበረንን እምነት መልሶ ማግኘት ግን በጣም ከባድ ነገር ነው። ምክንያቱም እምነት ሲሰበር ይቅርታ ትርጉም ያጣል። መቼም ቢሆን በጣም ስለሚወደኝ አይቀየመኝም ብለህ ስህተት አትስራ። በጣም መውደድ የቻለ ልብ በጣም መጥላት ስለሚችል። እወዳችኋለሁ። በዝምታዬ ውስጥ ብዙ የምናገራቸው ነገሮች እንዳሉ ሁሉ በሳቄ ውስጥም ብዙ የምደብቃቸው ህመሞች አሉኝ። ወዳጄ የሳቁ ጥርሶች ሁሉ ደስተኛ አይደሉም። ሲከፋቸው እኮ ነበርኩ፣ ሲከፋኝ ነው የሌሉት። ያሰብኩበት ባልደርስም የነበርኩበት አይደለሁም። ስለዚህ መራመዴን አላቆምም። እንኳን ዛሬ እነዚህ አላልፋቸውም ያልኳቸው ከባድ ብዙ ቀናትንም አልፌያለሁ። ስለዚህ ለራቁኝ ሰዎች አልጨነቅ። ወዳጄ የሰው ልጅ ምንም ሳያውቅህ ያከብረሃል። ያወቀህ ሲመስለው ይንቅሃል። በደንብ ያወቀህ ዕለት ይርቅሃል። ሰው እኮ እየሞትክለትም ይገልሃል። ወዳጄ መልካም ሰው ከሆንክ አንተ የምታጣቸው ሰዎች አይኖሩም። አንተን የሚያጡ ሰዎች ግን ይኖራሉ። መቼም ቢሆን አካሄድህ በቅንነት ከሆነ ሁልጊዜም አሸናፊ ነህ። ስለዚህ ወዳጄ መልካም ሰው ሁን። እወዳችኋለሁ። ወዳጄ እየወደድካቸው የጠሉህን እያከበርካቸው የናቁህን ሰዎች ንቀህ ተዋቸው። ምክንያቱም የሰው ልጅ የፈለገ ያክል ክፉ ቢሆንብህና ቢመቀኝብህ የቤቱን በር እንጂ የፈጣሪህን በር ሊዘጋብህ አይችልም። ወዳጄ ፍቅርና ጓደኝነት በፍላጎት እንጂ በልመና አይደለም። እወዳችኋለሁ። አንዳንድ ነገሮች ከኔና ከኔ ውጪ ለማንም ትርጉም የላቸውም። በህይወቴ በተጓዝኩባቸው መንገዶች ላይ ካለመሞከር መሞከርን፣ ከውድቀት ጥንካሬን ተምሬበታለሁ። ወዳጄ ሽንፈት ትምህርትን እንጂ ውድቀትን እንዳያስተምርህ ተጠንቀቅ። እወዳችኋለሁ። በህይወትህ ደስተኛ የምትሆነው እንደ ራስህ ታማኝና ግልጸኛ የሆነ ሰው ስታገኝ ብቻ ነው። ጊዜ ሊፈትንህ ይችላል። ለማሸነፍ ግድ መታገስና መቻል አለብህ። ወዳጄ ያንተ ቀን ይመጣል። የሰው ልጅ እንደሞተ እንጂ እንደወደቀ አይቀርም። ስለዚህ ለመኖር መፈተን፣ ለማለፍ መታገስ ግድ ነው። እወዳችኋለሁ። ወዳጄ በዚች ምድር ላይ ስትኖር የውሸት አትኑር። አስመሳይ አትሁን። ለቃልህ ታመን። ምክንያቱም በውስጣቸው የዋህነትና ቅንነት የተሞሉ ልቦችን ትሰብራለህ። ስለዚህ ያመኑህን እመን፣ የወደዱህን ውደድ። እወዳችኋለሁ።